ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። የዕለቱን ትምህርተ ወንጌል አስተምሩን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። በመከራዬ ጊዜ ባፌ የተናገርሁትን ስእለቴን ለአንተ እፈጽማለሁ። መዝሙረ ዳዊት ማለት ነው። 65 በቅንፍ 66 ቁጥር 13 ላይ የምታገኙት ኃይለ ቃል ነው። ልበ አምላክ ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ አዲስ ኪዳን ከመመስረቱ አስቀድሞ ከአንድ ሺህ ዓመት በፊት የተናገረው ኃይለ ቃል ነው። በመከራዬ ጊዜ በአፌ የተናገርሁትን ስእለቴን ለአንተ እፈጽማለሁ፣ በከንፈሬ ያልኩትን አመጣለሁ ብሎ ተናግሮ ነበር። ጊዜው ሲደርስ፣ ጊዜው ሲፈጸም ለእመቤታችን ተፈጽሞላታል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። በመከራዬ ጊዜ፣ አዎ ሁላችን ፈተና ውስጥ ነን። ጸርሁ ጻድቃን እግዚአብሔር ሰምዖሙ ይላል። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ጻድቃን በተጣሩ ጊዜ፣ ጻድቃን በጮሁ ጊዜ እግዚአብሔር ይሰማቸዋል። ማን ይሰማቸዋል? አዎ ኃጢአተኞችን ግን አይሰማም። በኃጢአት ውስጥ በበደል ውስጥ የሚመላለሱ ሰዎች ቢጮሁ ቢጣሩ ወደ እግዚአብሔር አይደርስም። ሰው ንስሐ ገብቶ ሰው ተመልሶ ከክፋቱ ተጸጽቶ ወደ እግዚአብሔር በሚጸልይበት በሚጮህበት ጊዜ እግዚአብሔር ዓይኖቹ ወደ ጻድቃን ነው፣ ጆሮቹም ወደ ጩኸታቸው ነው ወገኖች። ለዚህ ነው እንግዲህ ሐናና ኢያቄም በመከራቸው ጊዜ፣ በስቃያቸው ጊዜ፣ በፈተናቸው ጊዜ ወደ እግዚአብሔር ተጣርተዋል። ደስ ይበላችሁ። እግዚአብሔር ይመስገን፣ እርሱም ሰምቷቸዋል። ሐናና ኢያቄም እግዚአብሔርን እያገለገሉ የእግዚአብሔር አገልጋይ ሆነው የእግዚአብሔር ልጆች ሆነው ግን ልጅ አጡ። ልጅ አጣችሁ። ዛሬም የምታለቅሱ ብዙ የላችሁ? አላችሁ። እግዚአብሔር ይስማችሁ፣ ይሰማል። ደግሞ የጎደለን ምንድን ነው በሉ። ግድ የላችሁም። ሰው የጎደለውን ካወቀ ራሱን ከጠየቀ እግዚአብሔር ይሰማዋል ወገኖች። ብዙ ሰዎች ዛሬም በመካንነት ልጅ በማጣት የሚያለቅሱ ጠዋትና ማታ የሚያለቅሱ ብዙ ናቸው። ለሰው መዘባበቻ የሆኑ ብዙ ናቸው። እግዚአብሔር ይቅረባቸው፣ አምላካችን ይስማቸው ወገኖች። ሐናና ኢያቄም በእንባ አዎ እግዚአብሔርን ይጣሩ ነበር። መቼ ትጎበኘናለህ? መቼ ትሰማናለህ? መቼ ይሳካልናል? እያሉ ወደ እግዚአብሔር ያለቅሱ ነበር፣ ይጸልዩ ነበር። የሚያዋጣውም ይኸው ነው። ሐናና ኢያቄም እግዚአብሔር ሲጎበኛቸው መጀመሪያ የምስራቹን በራእይ ያሳያቸው። ደስ ይበላቸው። እግዚአብሔር ይመስገን። ናው በራእይ ያሳያቸው። ራእዩን አይተው ተስፋ አደረጉ። እግዚአብሔር ሊጎበኘን ነው አሉ። በመኝታቸው ተነጋገሩ ይላል። አዎ ያን ጊዜ ተነስተው ለእግዚአብሔር ስለተሳሉ ይላል። ምን አደረጉ? ለመንግሥተ ሰማያት የምበቃ
ለእናት አባቷ የምትታስደስት የሚያስደስት አው እግዚአብሔር ወይ ልጅ ብትሰጠን ላንተ አገልጋይ እናደርጋለን አለው። ክብር ምስጋና ለመድኃኒዓለም ይሁን። ዛሬ እናንተ ልጆች ይሄንን ዩኒፎርም ለብሰው እዚ መቋሚያውንና ጽናጽኑን ይዘው እነዚህ ወጣቶች ሲዘምሩ ደስ አይላችሁ? ክብር ምስጋና ለሱ። ልብ በል እነዚህም ተመርጠው እኮ ነው ወገኔ። ስንት ድንጋይ ወርዋሪ አለ፣ ስንት ጣቱን የሚቀስር አለ፣ ስንት ምላሱ ያልተገረዘ ልቡ ያልተገራ ስንት አለ ወገኔ። ልብ በሉ እግዚአብሔር የጠራቸው ወደ ሰንበት ትምህርት ቤት ይመጣሉ። እግዚአብሔር የመረጣቸው የእግዚአብሔር አገልጋይ ይሆናሉ። አንደበታቸው፣ እጃቸው፣ እግራቸው ለእግዚአብሔር ይሰጣል። ክብር ምስጋና ለሱ ይሁን። አዎ እንደዚህ ነው መሰጠት። ታዲያ ሐናና ያቄም እግዚአብሔር ሆይ አሉ፣ ይህችን የተባረከች ልጅ ወይም ይህን የተባረከ ልጅ ብትሰጠን ያንተ ነው አሉ። ሐናና ያቄም ስለታቸው ሰመረና ኖ ከፀሐይ ሰባት እጅ የምታበራ ልጅ ተሰጣቸው። ክብር ምስጋና ለሱ ይሁን። ስለዚህ ሐና እግዚአብሔር ሰማት፣ እንባዋ ታበሰ። ያቄም ሐና ለወ አው እንደ ፀሐይ የምታበራውን ልጅ ግንቦት አንድ ቀን አግኝተው እሷን ሲያሳድጉ 3 ዓመት ከነሱ ጋር እማማ አባባ እያለች ድክ ድክ እያለች በፊታቸው ላይን የምታሳዝን አንደበቷ የሚጣፍጥ ሲሆን ስለታችንን አንበላም አሉ። ስለታችንን አንበላም፣ እግዚአብሔርን አንከዳም፣ የተሳልነውን ለእግዚአብሔር መስጠት አለብን አሉ። ልብ በሉ ሐና ተነስታ ለባሏ ለኢያቄም ልጃችን እኛን ልታገለግል ሳይሆን ለእግዚአብሔር ብጻት እንደገባን ለእግዚአብሔር እንደተሳልን ልጃችንን ለእግዚአብሔር መስጠት አለብን አለች። ክብር ለሱ ይሁን። እግዚአብሔር ይመስገን። እንዲህ ነው ወገኔ። አንዳንድ ጊዜ እንሳልና እንሳሳለን እኮ። ወንድ ልጃችን ዲያቆን እናደርገዋለን፣ ሴት ብትሆን እንደ ማርያም መግደላዊት እንደ ማርያም የሙሴት ማርያም እንሸብሆ ለእግዚአብሔር እያለች እኮ ከበሮውን የመታችው የሙሴትን ማርያም ናት። ክብር ምስጋና ለሱ ይሁን። እንደ አው ከበሮን ዘማሪ እንድትሆን የእግዚአብሔርን ቤት እንድታገለግል አደርጋለሁ ይሉና ደግሞ አደግ ሲሉ ይሳሳሉ። አው ወደ እግዚአብሔር ቤት የተሳልከውን ነገር እንዳታስቀር ያስፈልጋል። ስለዚህ ሐና በቃ ልቧ ወደ እግዚአብሔር የተመለሰ ለእግዚአብሔር የተሰጠ የተከፈተ ልብ ስለሆነ ሐና ለባሏ ስትነግረው ባሏ ደስ አለው። እኔማ ደስ ይለኛል ላንቺ አዝኜልሽ ነው እንጂ የተናገርነውንማ መፈጸም አለብን አለና ለቤተ እግዚአብሔር ለቤተ ክርስቲያን የሚያስፈልገውን ነገር አዘጋጅቶ ወዳጅ ዘመድ ጠርቶ ልጃችን ለኛ አገልጋይ ልትሆን አይደለም ለእግዚአብሔር አገልጋይ ተመርጣለች ለሱ ልትሰጥ ያስፈልጋል ስለዚህ ብለው ታህሳስ 3 ቀን ወዳጅ ዘመድ ጎረቤት ሁሉ ተሰብስበው እቺን የ3 ዓመት ህፃን ይዘው ወደ ቤተ መቅደስ ሄዱ ይላል። ክብር ምስጋና ለሱ። ያን ጊዜ ካህናት እየወረቡ እያሸበሸቡ ተቀበሏት። ክብር ምስጋና ለመድኃኒዓለም ይሁን። እያሸበሸቡ እየዘመሩ እያመሰገኑ ተቀበሏቸው። ሐናና ያቄምንም አመሰገኗቸው ይላል። እግዚአብሔር በእውነት ጎብኝቷቸዋል፣ ደስ ይላቸዋል። ክብር ምስጋና ለሱ ይሁን። በእውነት ጎብኝቷቸዋል፣ በዚች ልጅም እግዚአብሔር ክሷቸዋል አላቸው። ይችን ልጅ ሲያዩ ሁሉ እንደ ፀሐይ የምታበራ ልጅ ናት እና ያን ጊዜ ለቤተ መቅደስ ሊሰጧት ነው እና ያመጧት። ምን እናረጋታለን? ውበቷ ያማር፣ መልኳ ያማር፣ ፀሐይ የምትመስል የት እናረጋታለን? ማንስ ሊይዛት ይችላል? እንዴት ይሆናል?
እነስ እናትና አባት ለቤተ መቅደስ ያስረክቡ ነው። እነዚህ ካህናት አው ምእመናን ተጨነቁ የት እናደርጋታለን ብለው ያን ጊዜ ምንስን መግባታለን ምንስን ባላ እናበላታልና ተጣታለን ሲሉ ቅዱስ ፋኑኤል በብርሃን ጽዋ እሚጠጣውን እሚበላውን ይዞ ከተፈለ ደስ ይበላችሁ። የገናና መልአክ መጋቢ ነው፣ የብርሃን መልአክ ነው። አው እሚበላውን እሚጠጣውን ይዞ ሲመጣ ሊቀ ካህኑ ደግሞ አይ ለል ብሎ ነጠላውን ዘርግቶ ቀረብ ሲል ቅዱስ ፋኑኤል ራቀ ይላል። ላንተ አይደለም ያለ ነው። ክብር ምስጋና ለመድኃኔዓለም ይሁን። አይ ምን አልባት የበረከት ለእናት አባቷ የታዘዘ ይሆናል ተብሎ ደግሞ እናትና አባቷ ሐናና ኢያቄም እጃቸውን ዘርግተው ቀጠጋሉ። ያን ጊዜም ራቀ። አይ ይሄ ነገር ለዚች ሕፃን የወረደ በረከት ይሆናል። ስለዚህ ለሕፃኗ የመጣ የሕይወት ምግብ ነውና የሕይወት መጠጥ ነውና ስለዚህ እችን ሕፃን ለብቻዋ እናድርግለት ብለው ሕፃኗን ፈቀቅ ሲያደርጉለት በክንፎቹ ጋረደና መገባት ይላል። በዕለተ ዓርብ 9 ሰዓት ጌታ ኢየሱስ ክርስቶስ በቀራንዮ ሲሰቀል ፀሐይ የጌታዬን እርቃን አላሳይም ብላለች። ጨረቃም አላሳይም ብላለች። ፀሐይ ጨለመች ነው የሚለው። ከዋክብት ረገፉ ነው የሚለው። ጨረቃ ደም ሆነች ነው የሚለው። የማንን እርቃን ላለማሳየት ንገሩኝ? የጌታ ኢየሱስ ክርስቶስን እርቃን። ዛሬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መቅደሱን ጋርዳ ነው ስጋው ደሙ የምትፈትተው። ያ የቤት ያ የድንግል ማርያም መቅደስ የሆነውን አዎ ሊቀ ካህኑ ብቻ የገባበትን ያንን መቅደስ አዎ በመጋረጃ ተሸፍኖ የጌታ ስጋና ደም ይፈተታል። ፀሐይ አላሳይም ስላለች፣ ጨረቃ አላሳይም ስላለች፣ እርቃኑን ስላልገለጠች ቅዱስ ፋኑኤልም ልብ በሉ ልክ እመቤታችንን በሜዳ አልመገባትም፣ በክንፎቹ ጋርዶ ነው የመገባት። ክብር ምስጋና ለመድኃኔዓለም። በክንፎቹ ጋርዶ መገባት። እኛማ የምግባ ነገር ከተያዘ መላእክት የሚጠብቋት መላእክት የሚመግቧት ከሆነማ ታዲያ ቤተ መቅደሱን ከፍተን ቤተ መቅደስ ትኑር እንጂ ወደ ማን እንሰጣታለን ብለው በቤተ መቅደስ አስገቧትና ሄዱ። ደስ ይበላችሁ፣ እግዚአብሔር ይመስገን። የሶስት ዓመት ልጅ እዚህ ቤተ መቅደስ ውስጥ ብዘጉት ምን ይሰማችኋል? እስቲ ተመልከቱ። የሶስት ዓመት ሕፃን ግን እዚህ ቤተ መቅደስ ውስጥ ገብቷል። ልብ በሉ እመቤታችን ቅድስተ ቅዱሳን ድንግል ማርያም በታኅሳስ 3 ቀን በዛሬው ቀን ወደ ቤተ መቅደስ አግብተው በሩን ዘግተው ሄዱ። ቅዱስ ፋኑኤልና እልፍ አእላፋት መላእክት እየጠበቁ ቅዱስ ፋኑኤል እየመገበ 15 ዓመት አኖራት። ክብር ምስጋና ለመድኃኔዓለም። 15 ዓመት በእናት አባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ጠቅላላ ስንት ሆነ? 15 ዓመት ሆነ። 15 ዓመት ሲሆን መቼም እስራኤሎች ከባዶች ናቸው እና ሕጋቸው ጥብቅ ስለሆነ አንድ ሴት 13 ዓመት 14 ዓመት አካባቢ ስትሆን የወር አበባ ታያለችና እንደነሱ እንደ ሴቶች ልማድ መስሏቸው የለም እቺ ሴት 15 ዓመት ሞልቷታል ትውጣ ከቤተ መቅደስ፣ ስለዚህ ትውጣልን ቤተ መቅደሳችንን ታረክሳለች ብለው ተነሱባት ይላል።
ያን ጊዜ ደግሞ እግዚአብሔር ምስቶቻቸው የሞቱባቸውን ወንዶች በትራቸውን ሰብስበ ስትጸልይ ደር በዛ በትር ላይ የሚጠብቃትን ሰው እኔ መርጣለሁ አለ እግዚአብሔር። ደስ ይበላችሁ፣ እግዚአብሔር ይመስገን። ቅዱስ ዮሴፍ በስጋ አጎቷ የሆነው ቅዱስ ዮሴፍ የሰባት ልጆች አባት ነው። ሶስት ሴቶች፣ አራት ወንዶች፣ ሰባት ልጅ የወለደችለት ስሟ ማርያም የተባለች ሞታበት ነበር። በእውነት ብዙ ሰው እየተሳሳተ ያለው መጽሐፍ ቅዱስን አለመመልከት አለማስተዋል ስለቻለ ነው። በመጽሐፍ ቅዱስ ውስጥ ሰባት ማርያሞች አሉ። ስለዚህ ማርያም ሌላ ወልዳለች። ጌታን ከወለደች በኋላ ሌላ ልጆች ወልዳለች። ማቴዎስ ወንጌል ምዕራፍ 13 ቁጥር 15 ላይ አይሁዶች ተነስተው እንዲህ አሉ ይላል፣ እህቶቹንና ወንድሞቹን እናውቃለን፣ ዮሴፍ ልጅ አይደለምን? ማርያምስ የምትባል በእኛ ዘንድ አይደለችምን? እህቶቹንና ወንድሞቹን እናውቃለን አሉ። ዛሬም ሌላ አይሁድ መጣ፣ ማርያም ሌላ ልጅ ወልዳለች። እነዛ አራት ልጆች እኮ የሙት ልጆች ናቸው። እነዛ ሶስት ልጆች እኮ የሙት ልጆች፣ ሴቶቹ ሶስት ናቸው፣ ወንዶቹ አራት ናቸው፣ ዮሴፍ ልጆች ሰባት ናቸው። ያችም ማርያም ትባላለች። ማርያም መግደላዊት፣ ማርያም ኦሆ፣ ማርያም የሙሴ እህት። እነዚህ ሰባት ማርያሞች መጽሐፍ ቅዱስ ውስጥ አለ። አንዷ ግን የጌታ እናት ማርያም ናት። ክብር ምስጋና ለሱ ይሁን። እችን መለየት ያስፈልጋል ወገኔ፣ መለየት ያስፈልጋል። ዝም ብሎ ከመነዳት ማወቅ መጠየቅ ያስፈልጋል። ስለዚህ ዮሴፍ እንዲጠብቃት ምልክት በበትሩ ላይ ተገኘ። ክብር ምስጋና ለሱ ይሁን። ከጸሎቱ ውጤት በኋላ ለቅዱስ ዮሴፍ በአስራ አምስት ዓመቷ ላጎቷ እንዲጠብቃት ተሰጠች። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ነገር ግን ተስለህ ስለትህን ባትከፍል በተሳልከው ስለት ትያዛለህ ይላል። ምን ትሆናለህ? ትያዛለህ። እማትከፍሉትን ነገር አትሳሉ። አንዳንድ ሰው ሲጨንቀው ከአቅሙ በላይ የሆነ ነገር ይሳልና ስለቱ ሲመጣ ማጣፊያው ያጥራል። ልክ እንደ ሐና እንደ ኢያቄም የተሳላችሁትን ነገር በቤተ መቅደስ መፈጸም ግድ ነው። ስለታችሁን ያስምርላችሁ። ጤና ይስጠን፣ ጤና ይስጣችሁ። እግዚአብሔር ይባርካችሁ፣ ከክፉ ነገር ይሰውራችሁ። በአዲስ አበባ ሀገረ ስብከት የመሪ ደብረ ታቦር ቅዱስ ፋኑኤል አብርሃ ወአጽብሃ በአታ ለማርያም ቤተ ክርስቲያን በ1993 ዓመተ ምህረት በሰኔ ወር የተመሰረተ ነው። መላከ ብርሃን ቀሲስ ብርሃነ መስቀል መንገሻ በ93 በሰኔ ወር ነው የተመሰረተው። ክቡር ባይታዊ ገብረ መስቀል በዛን ሰዓት ውስጥ ትንሽ መቃኞ ሰርተውልን በዛ መልኩ ነበር ስንጠቀም የኖር ነው። ከደብሩ መመስረትና አምልኮተ እግዚአብሔር እንዲዳረስ የማድረግ ተግባር ላይ የቦታው ግዢ ጉዳይ ባለመጠናቀቁ ችግሮች ተስተውለዋል። ሊቀ ሕሩያን መሐሪ ተስፋ የደብሩ ዋና ጸሐፊ፣ እንደምታዩት ይህ አካባቢ ቤተ ክርስቲያናችን በ1993 የተመሰረተ ቢሆንም ሁሉም እስከ ዛሬ ድረስ ለቤተ ክርስቲያኑ ለዚህ ለአካባቢ አርሶ አደሮች ምንም አይነት ነገር ክፍያ ያልተከፈላቸው ነው ቢቆይም፣ አሁን ግን ልማት ኮሚቴውም ሆነ ሰበካ ጉባኤው የዚህ አርሶ አደሩ ልማት እንትን ገንዘባቸውን ለመክፈል በጣም እየተቸገረ ስለሆነ 19 ዓመት ሙሉ እነሱም የአካባቢው ህዝበ ክርስቲያን በእውነት ለዚህ ለቤተ ክርስቲያን ነው ቦታውን የሰጠነው ብለው በጣም በትዕግስትና በተስፋ ቤተ ክርስቲያኑ እየጠበቁ ቆይተዋል። አቶ ኃይሌ በላይሁን የቀድሞ የደብሩ ህንፃ አሰሪ ኮሚቴ ሰብሳቢ ናቸው።
ለህንፃ ግንባታና ምእመናን ደብሩን ያውቁት ዘንድ የነበረውን ሁኔታም ያስታውሳሉ። አጀማመሩ ያው እንደምታዩ ቦታው ለቤተ ክርስቲያን ምቹ ሆነ፣ ከፍታ ቦታ ላይ ነው ያለው። ያ ይሁን እንጂ በአካባቢው ብዙ ሰው ኗሪ የለውም። ሁለተኛ ደግሞ እዚህ ከያት ካለው አካባቢ ሰው ለመምጣት ደግሞ የመንገድ ችግር አለ። እነዚህ በመኖራቸው ሰው የሚፈልገውን ያህል አይመጣም። አሁን ዛሬ በዚህ በዓል ላይ የምታዩ ሰው ይህን ያህል የሆነው ራሱ ቤተ ክርስቲያኑ ሲጀመር አንደኛ ገንዘብ ለማሰባሰብ ወደዚህ ብናረግ ጉባኤ ሰው ስለማይመጣልን እታች አደባባይ አያት አደባባይ መንደር ውስጥ ነበር ጉባኤ የምናካሄደው። ከዚያች ያገኛትን ገንዘብ ይዘን እዚህ መሰረት ማቆም ጀመርን። በየቦታው ደብዳቤ ለምእመናን እያደልን ምእመኖቹ ያንን በማየት እየመጡ ቀስ በቀስ እያዩልን ቀስ ብሎ እየተላመደ የሚታይ ሰው ነው ዛሬ የምታየው። ያም ሆኖ ግን በዋነኛነት ሊረዱ የሚችሉ አቅም ያላቸው ሰዎች በመኪና ነው እዚህ መምጣት የሚችሉት። የመንገድ ምቹነት የለውም። የነበረው ነገር ሲጀመር ምንድን ነው? መቶ ካሬ አቶ ሁንድ የሚባሉ አንድ ባለመሬት እሷን ብቻ ሰጥተው ሌላው በግዥ ነው የተባለው። ግን በወቅቱ ቤተ ክርስቲያን ለመስራት እንኳ በቂ አቅም ስላልነበረን የቦታውን አልከፈልናቸውም ነበር። ክፍያውንም ለመፈጸም የአካባቢው ኗሪም ባለመቻሉ እንደምታየው በዚህ ጋር አጥር ተጀምሯል። እዚህ ጋር ደግሞ ሌላ ሰው መጥቶ አጥሯል። ባለ መሬቱ በካርታ ውስጥ ያለውን በሌላ በኩል ያለውን ለማጠር ፈቃዱ የለም። በቆርቆሮ እንኳን ለማጠር ማለት ነው። 16601 ካሬ ሜትር በካርታ የተረጋገጠ ይዞታ ያለው ይህ ደብር ከይዞታው ወደ 9000 ካሬ ሜትሩ ክፍያው ተፈጽሞለት ከዕዳ ነፃ የተደረገ ሲሆን ቀሪው አለመከፈሉንና የቦታው ክፍያ አልተከፈለንም የሚሉት ወገኖች ገፍተው ማጠራቸውን አቶ ካሳሁን ኃይሉ የደብሩ የልማት ኮሚቴ ምክትል ሰብሳቢ ነግረውናል። ወደ 6000 ካሬ ሜትር የሆነ ይዞታ ክፍያው ሳይከፈል የቆየ ነው ማለት ነው። ይሄ 6000 ካሬ ሜትር ባለመክፈላችን ምክንያት በአሁኑ ሰዓት ወደ 3000 ካሬ የሚሆነው ከዚህ ከኔ በታች በሚታየው ታጥሮ ይገኛል። ምክንያቱም በተደጋጋሚ ልንከፍል ባለመቻላችን የይዞታ ባለቤቶች ካርታ እያለን አጥሮብናል፣ ምክንያቱም ስላልከፈልን። ይህን እንግዲህ የይዞታውን አረጋግጠን አጥሩን አጥረን ወደ ልማት እንዳንገባ ትልቅ ችግር ሆኖብናል ማለት ነው። የምንመለከተው ካቴድራል ተገንብቶ በአገልግሎት ላይ የሚገኝ ሲሆን ለዚህ ካቴድራል ግንባታ የአይነትና የጉልበት አስተዋጽኦ በመኖሩ እንጂ ከፍ ያለ የገንዘብ ገቢ ኖሮ የተጠናቀቀ እንዳልሆነ፣ በዚህም ከገቢ ውስንነት አንጻር ያላለቁ ስራዎች አሉት። አሁን ያለው ነገር የሚታይ ነገር ያለው ይህ ህንፃ ብቻ ነው። ይህ ህንፃም ቢሆን ብዙ ነገር ይጎለዋል። ውስጡ ያልተጠናቀቁ ብዙ ነገሮች አሉ። እንደምታዩ ጅምር ነው። ህንፃው ይለቅና ታቦቱ ይግባ እንጂ አሁንም ድረስ ያላለቁ ህንፃው ላይ ብዙ ስራዎች አሉት። የወለል ስራው እንደምታየው ተጠናቆ አላለቀም። አላይ ወተር ፕሩፊንግ ስራ ባለመሰራቱ ወለሉ ለውሃ ተጋልጦ በዚህ አመት ጥገና ተደርጎለት ነው ያለው። እሱም ዘለቄታዊ መፍትሄ ይፈልጋል። ከውስጥ ስለ አድኖዎች እየተበላሹ ነው በፍሳሽ ምክንያት። ምክንያቱም ወተር ፕሩፍ ስራዎች ባለመሰራታቸው ቀድሞ በውስን አቅም ስለሆነ የተሰራው በአይነት ስለተሰራ ይሄን የሚሸፍን ገቢ ባለመገኘቱ ህንፃው ራሱ ወደ ጉዳት ነው እየሄደ ያለው። የይዞታ ችግሮችን በመፍታትና ያላለቁ የካቴድራሉን ስራዎች በማጠናቀቅ ለደብሩ ገቢ ሊያስገኙና የሚቋረጡ የአገልጋይ ካህናትን ደሞዝ በአግባቡ ለማስቀጠል የሚያስችሉ የልማት ስራዎችን ለማከናወን የተያያዙ እቅዶች በፕላን ደረጃ ቀርበዋል። የመካከለኛ ጊዜና የአጭር ጊዜ እቅድ አቅዶ በቤተ ክርስቲያኑ እንደሚታየው እዚህ ጋር የክላማ አዘጋጅቶ አስቀምጧል። በዚያ መሰረት የአካባቢው ማህበረ ክርስቲያንም ይሆን አንዳንድ በጎ አድራጊ ህዝቦች ቢያግዙን ልማት ኮሚቴውም ሆነ ሰበካ ጉባኤው ይህንን ልማት ብሎ ቤተ ክርስቲያኑ ራሱን ለማስቻር በከፍተኛ እንቅስቃሴ ላይ ይገኛል። ቦታው እንደምታየው ምቹ ነው። አቅም ቢኖርና ቢሰራ ገቢ ማስገኛ ነገር መፍጠር ይቻላል። የአገልግሎት መስጫ ምንም አይነት ቢሮ የለውም። በቆርቆሮ በተሰራ መደዳ ቢሮ ውስጥ ነው ካህናቱም የአስተዳደር ሰራተኞችም ሁሉም የሚገለገለው። ቤተ ክርስቲያኑ በዚህ ሁኔታ ትልቅ ችግር ውስጥ ነው የሚገኘው። ምክንያቱም ሲያዩት ትልቅ
ደብር ትልቅዬ ካቴድራል የተሰራ ትልቅ ሀብትና ህዝብ ያለበት ይመስላል። ነገር ግን እውነታው ይህ አይደለምና ህዝበ ክርስቲያኑ ይሄንን ችግር ተረድቶልን ቀርቦ አብሮ አግዞን እንዲያለማልን ስንል ምእመናንን ለመነመን ፈልጋለሁ። አመሰግናለሁ። የተጠቀሱትን የቤተ ክርስቲያኑን የልማት ጉዳዮች በመገንዘብ በገንዘብ ለመርዳት የሚፈልጉ ክርስቲያኖች በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10031 80 11 45 ገቢ ማድረግ የሚችሉ መሆኑን እንገልጻለን። በመሪ ደብረ ታቦር ቅዱስ ፋኑኤል አብርሃ ወአጽብሃ በአታ ለማርያም ቤተ ክርስቲያን የሚገኘው ጸበል በአንድ አባት ጥቆማ መገኘቱንና በርካታ የፈውስ ተአምራቶችን በስፍራው እየፈጸመ እንደሚገኝ ሰምተናል። እዚህ ጋር ከከርሰ ምድር የወጣ ጸበል አለ። ከሩቅም ከቅርብም ያለ መጥቶ እዚህ በጸበሉ መፈወስ ይችላል። በዚህ በፋኑኤል ጸበል አንድ ታሜሪካ መጣ። ልጅ ዩኒቨርሲቲ ታሞ የአሜሪካ ዶክተሮች አልችል ብለው ያሉትን ዶክተሩ ፋኑኤል ጸበል ያንን ልጅ አድኖ ተገኝቷል። ያ ልጅም ተዳነ በኋላ እናቱ ያንን ታላት ንብረቷ ይሄንን ቆርቆሮ ለሀገሩ ለኦርቶዶክስ እምነት ለተጠቃሚው ለህዝቡ ለህዝበ ክርስቲያኑ አበርክታ ሰርታ አስረክባ ሄዳለች። የጡት ካንሰር፣ የቆዳ በሽታና ወደ 300 የሚሆኑ ሰዎች ከሚጥል በሽታ በተገለጸው የቅዱስ ፋኑኤል ጸበል ድነው መገኘታቸውን ነው ያደመጥነው። ጸበሉ 7 ዓመት ልጅ ታውሮ ብዙ ቀን የቆየውን በጸበሉ ተጠምቆ አይኑ በርቶ ዛሬ በትምህርት ዓለም ይገኛል። ልጁ እንደገና በብዙ ጸበል ያልዳኑ በብዙ ቦታ ያልዳኑ ዶክተሩ ፋኑኤል ዶክተር ማይችለውን በሽታ እየነቀለ እያሳየን ብዙ ነቀርሳዎች የጡት ነቀርሳ ድነው አይተን እየመሰከርን እንገኛለን። ቅዱስ ፋኑኤል ቤተ ክርስቲያን ስለት ሰሚ ነው። አይነ ዕውራኖችን አብርቷል። መልክዓ ምድር የወጣ ጸበል አለ። በእሱም የምስክር ቃላቸውን የሰጡ ብዙዎች ሰዎች አሉ። ስሜ ፋሲል ከበደ ይባላል። ጤንነት የሰጠኛለች ጸበላ በረክ ብዙ ተነግሮ ያልቅም። እሷ ታውቋለች። ሙስሊሞች፣ መናፍቆች የጤና ድሃ ሁነው መጠው ድነው ተፈውሰው መስክረው ለዚህ ጸበል ተመልሰው ንስሐ ገብተው ክርስቲያን የሆኑ ሰዎች ወደ 180 ሰዎች ደርሰዋል። የፈውስ ተግባር እየተከናወነበት የሚገኘው የጸበሉ ስፍራ ለጸበልተኛና ለመጠመቅ ምቹ ይሆን ዘንድ አጥማቂው አባት ጥሪ አቅርበዋል። አካባቢው ብዙም ያልዳበረ ስለሆነ አዳራሹ አሁን አርጅቶ እንጨቱን ምስጥ በልቶት ይገኛል። ይህንን ሁሉ ችግር በማየት የኢትዮጵያ ክርስቲያን በውጭም ያለ ክርስቲያን ይህን የፋኑኤል ታምረኛ ጸበል ተባብሮ ተሰርቶ እንድናይ ለሚሰማ ህዝብ ሁሉ በውጭ በሀገር ውስጥ ላለው ህዝቡ ይህንን ቃልና መልእክት በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላካችን ሁላችንን በእውነት በምሕረቱ በቸርነቱ ወደዚህ ስለሰበሰበን ስለመከረን ስላስተማረን የተማርነውን ትምህርት እንደኛው ደግሞ ሰምተን በስራ ላይ በማዋላችን ሁላችን የበረከት ተካፋዮች መሆናችንና የመንግሥተ ሰማያት ወራሽ በመሆናችን ደስ ይበለን። ደስ ይበላችሁ። እልል በላችሁ። አመስግኑ። በዚህ አመት የተከናወኑ ስራዎች ከ12000 ካሬ ሜትር በላይ ገንዘብ ተከፍለዋል። አሁን የቀረን አነስተኛ ነው። ወደ 4000 ካሬ ሜትር ነው ያለ። ስለዚህ ቃል የምትገቡ ካላችሁ ደው እየመጣችሁ እንድትመዘገቡልን። በሌላም ደግሞ የልማት ኮሚቴ አካውንት 10031 80 11 45 በዚህኛው ገቢ እንድታደርጉልን ስለ ቅዱስ ፋኑኤል አደራ ላለሁላችሁ። እዚህ መምጣታችን ካልቀረ ይህንን ቦታ ራሱ እያስተማረን ነው፣ ድረሱልን እያለ ነው። ይሄ ቦታና ቤተ ክርስቲያን በአሁኑ ሰዓት ካልታጠረ፣ አጥሩ ካልተከለለ፣ ቤተ ክርስቲያኑ ካልተከበረ በፈተና ውስጥ ናት ያለች ቤተ ክርስቲያን። ሁላችን ለዚህ ቤተ ክርስቲያን ሊያሳስበን ይገባል። ለዛሬ ዓመት በሰላም ሁላችን ሰብስቦ አንድ ሰው ሳያጎድል እግዚአብሔር አምላካችን ያድርሰን። ምን ይሳነዋል? ሀገራችን ኢትዮጵያ ሰላም ያደርግልን። ከእመቤታችን ከድንግል ማርያም ከሊቀ መላእክት ከቅዱስ ፋኑኤል በረከት ረድኤት ይክፈለን። እግዚአብሔር አምላክ አቡነ ዘበሰማያት
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።